ሰላም ቤተሰብ፣ ዛሬ ደግሞ ለጉዞ የሚሆን ፍሪጅ ይዤ መጥቻለሁ ማለት ነው። እንደዚህ መድኃኒት፣ ለልጆቻችሁ ምግብ፣ እንዲሁም ደግሞ ቢራም ውሃም ማስቀመጥ ትችላላችሁ ማለት ነው። እና ይሄው ራሱ ሶኬት አለው። ቤት ውስጥ የምትሰኩት መኪናችሁን ውስጥ የምትሰኩት የራሱ ሶኬት አለው። ቻርጀር ያደርጋል እና ይሄንን ጉዞ ስትሄዱ በጣም አስፈላጊ ነው ብዬ አስባለሁ። ያቀዘቅዝላችኋል። ምግባችሁንም መጠጡንም ማስቀመጥ ትችላላችሁ ማለት ነው ጋይስ። ይህንን ፍሪጅ ከፈለጋችሁ ሊንኩ ከታች አለላችሁ። ኦሬንጅ ባስኬቷን ተጭናችሁ ታገኙታላችሁ ከቪዲዮ ስር ጋይስ። ያው የማይከተው ነገር የለም። ውሃችንን ሽሮፕ ለልጆች መድኃኒቶች ምናምን ካሉ ያው እንደምታዩት ወተቶችን ያው ለእኔ ለልጆቼ ነው የፈለኩት። ሩቅ መንገድ እንደዚህ ስትሄዱ ቫኬሽን ምናምን ስትወጡ ያስፈልጋል ብዬ አስባለሁ ጋይስ። ቴንክ ዩ